መብራቱ ያሱ በቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ የፋርማኮሎጂ ትምህርት ክፍል መምህር ነኝ። በማረጌ ምረዳት ፕሮፌሰር ነኝ። የትምህርት ክፍልም ኃላፊ ነኝ። ዛሬ ምናወራው ስለ መድኃኒቶች አጠቃቀም በተመለከተ ይሆናል። መድኃኒቶች የሚቀመጡበት ቦታ ህፃናት በማይደርሱበት ቦታ እንዲሆን ይመከራል። በአካል ወይም ደግሞ በአካላዊ ርቀት ብቻ ሳይሆን ከአይናቸው እይታም ጭምር ራቅ ያለ ቦታ መቀመጥ አለባቸው። ህፃናት እንደምናቃቸው ነገሮችን የመሞከር የመመራመር ተፈጥሯዊ እድሜያቸው ስለሆነ በዛን ጊዜ መድኃኒቶች ያሉበት ቦታ ካዩ እቃውን ለመጠቀም ጉዳቱን ካለመረዳት ከልጅነት እድሜ ጋር በተያያዘ መድኃኒቶቹን ሊጠቀሙ ይችላሉ። በማይደርሱበትም ቢሆንም በዱላ በተለያዩ ነገሮችን በማውረድ ሊጠቀሙት ይችላሉ። አንዳንድ መድኃኒቶች እይታቸው እጅግ ማራኪ ከመሆኑ የተነሳ የሚጠቀሟቸው ከረሜላ የመሳሰሉ ቸኮሌት እንደዚህ አይነት አድርገው ሊስሏቸው ስለሚችሉ በቀላሉ ሊጠቀሟቸው ይችላሉ። ይህ ምን ሊፈጥር ይችላል? ከፍተኛ የሆነ የመድኃኒቱን መጠን ከወሰዱ ከፍተኛ የሆነ ድንገተኛ የመታወክ የጤና መታወክን ጉዳት ሊደርስባቸው ይችላል። ስለዚህ የምንጠቀምባቸው መድኃኒቶች ህፃናቶች ይህ እሷ አያደርግም ወይም እሷ እኮ አታደርግም እንደዚህ የእሷ ባህሪ አይደለም የሚለው ነገር መፍትሄ ሊሆን እንደማይችልና መድኃኒቶች በተገቢ ቦታ መቀመጥ እንዳለባቸው ይመከራል።